በሌላ መኪና በሌላ ቪዲዮ በሌላ ከተማ ተመልሻለሁ። ይኸውላችሁ የምታዩት መርሴዲስ ቤንዝ GLC ይባላል። ይኸውላችሁ በጣም ሴክሲ ናት። ኮምፓክት SUV እንዴት መስላለች? ዮ ቢኒ፣ ለምንድን ነው ጊቨዌይ የማትሰጠው? ሌላ ቻናል ሳይኮ ጊቨዌይ ይሰጣሉ የምትሉ ካላችሁ ተሳስታችኋል። በአሁን ሰዓት አዲስ አበባ ውስጥ ጊቨዌይ እያረኩ ነው። ፈቲ ቭሎግስ 2 ስፖንሰር አድርጊያታለሁ። አዲስ አበባ ውስጥ በአሁን ሰዓት የሄደች ጊቨዌይ እየሰጠች ነው። እናንተ መሳተፍ ከፈለጋችሁ ቪዲዮ ላይ ገብታችሁ ኮመንት ሴክሽን ላይ የመኒ ሳይን ኢሞጂ ማስቀመጥ አለባችሁ። ከዛም በመቀጠል እዚህኛው ቪዲዮ ስርም ኮመንቱ ላይ መኒ ሳይን ኢሞጂ ስታደርጉ አውቶማቲክሊ ለጊቨዌይ ሳይን አፕ አድርጋችኋል ማለት ነው። አሁን ደግሞ በቀጣይ 50,000 ሰብስክራይበር ስንገባ ለአምስት ሰዎች መርጬ 10,000 አድላለሁ። እንዳያመልጣችሁ። ሰምታችኋል። እንደዚህ ነው የምታገኟት ማለት ነው። መኪናዋን ስትገዟት ደስ የሚል ፊሊንግ ያሰማል። ቱ ቢ ሆነስት ፈርስት ኢምፕሬሽን ቪዲዮ ካላያችሁ ባይናው ተለቋል። ሂዱና ፕሌሊስቱ ቼክ አድርጉት። እንግዲህ ውጭውን አንድ ላይ እን ዮ ቢኒ መርሴዲስ አሳየን ብላችሁኝ ነበር። ይሄውና ጣሪያው ይህን ይመስላል። አዲስ የሆናችሁ የካር ኢሞጂ ኮመንት ሴክሽን ላይ አጥለቅልቁት። የእኔ ተመልካቾች ደግሞ ለዚችኛው መርሴዲስ ሎጎን ሪፕሬዘንት ለማድረግ ስታር ኢሞጂ አስቀምጡልኝ። ቻው። አንድ 50,057 ምናምን ገደማ ይሆናል ዩኤስ ዶላር የምታወጡ ከሆነና መርሴዲስ ጂኤልሲ 300 ፎርማቲክ ውስጥ የምትገቡ ከሆነ ድራይቭ ይሄን ይመስላል። ኢትስ አ ሊትል ቢት ኦቨርቪው ነው። እንግዲህ ይሄውላችሁ ስቲሪንግ ዊሉ እዚች ጋር ስዌድ አላት፣ በጣም ደስ ትላለች። ሂትድ ስቲሪንግ ዊል፣ ሂትድ ሲትስ፣ ሁሉ ነገር ፉሊ ሎድድ ነው። በጣም ደስ ያለኝ ፊቸር እዚህ መኪና ውስጥ እነግራችኋለሁ። ውድ የሚመስል ውድ ነክ ነገር ይመስላል። እዚህ ጋር እንደምታዩት ክሊን የሆነች ናት። ከምፈርቱ ኤ ፕላስ። እዚህ ጋር ያለውን ፊቸሮች እዚህ ጋር የምታዩትን እና ስፔሻሊ አዲስ የሆነብኝ እቺ እዚህ ጋር የምታዩት አይመስለኝም። ቀረብ አድርጌ ያሳያቸዋለሁ። ስለዚህ መርሴዲስ ሃንድስ ፍሪ ለመሆን ኦልሞስት ቴስላን ይወዳደራል ልበል አልልም፣ እናንተ ትሉልኛላችሁ። ሃንድስ ፍሪ ለመሆን ምንድን ነው የሞከረው መርሴዲስ ካላችሁ፣ ይኸው እጄን መሪ ላይ አድርጌ መርሴዲስን ማነጋገር ትችላላችሁ። እንግዲህ ያው ይሄ ኮምፓክት ኤስዩቪ ነው፣ ለግዥሪ ኮምፓክት ኤስዩቪ። ስለዚህ በጣም ፋስት ካር አይደለም ማለት ነው። እንደምታዩት ከሆነ ኢትስ 0-60 ኢን 7.2 ሰከንድስ ነው። ስለዚህ እንደ ቴስላው ምናምን አይደለም ማለት ነው። ግን ስቲል ሬት ስናደርግ ለኮምፓክት ኤስዩቪ ነው እንጂ ዶንት ኮምፔር ቱ ኤኒ ኦፍ ቴስላስ ወይም ኤኒ ኦፍ ሱፐር ካርስ ኦር ፋስት ካርስ እንደ ኤክስትሪ ወይም እንደ ሬንጅ ሮቨር ኢቮክ አይነት መኪናዎች ጋር የሚወዳደር ነው። ሃንድስ ፍሪ ኮንትሮል አለው። ኢትስ ቢትዊን ሄይ መርሴዲስ ኤንድ አንድሮይድ ወይም አፕል ካር ፕላይ። እንደፈለጋችሁ መጠቀም ትችላላችሁ፣ እጃችሁን ሳታነሱ ማለት ነው። ሁሉ መኪናውን ኮንትሮል ለማድረግ ከፈለጋችሁ ሄይ መርሴዲስ ሴት ማይ ቴምፕሬቸር ፎር 21 ዲግሪስ I'm setting the temperature on the driver's side to 21 degrees. ያላችሁ አያችሁ? So, ላይቱንም መቆጣጠር ትችላላችሁ። Hey Mercedes, turn off my ambient light. I'm turning off the ambient light. ያው ኤምቢየንት ላይቱ እንግዲህ ውስጡ ያለው መብራት ነው እና መኪና ውስጥ ያለውን ፊቸር እንደዚሁ ሴት ማድረግ ትችላላችሁ ማለት ነው። አሁን የሆነች ፓርክ ማድረጋት ቦታ እንሄዳለን። አክቹሊ ጂፒኤሱን በሲሪም መርሴዲስም መጠቀም ትችላላችሁ። ናቪጌሽን ሲስተም ይኸው እዚህ ጋ እንዳልኳችሁ፣ እዚህም ጋ እያረኩኝ እጄን ሳላነሳ መምጣት ትችላለሁ። አሁን ለትሴ እዚህ ናቪጌሽኑን ንክፈት። ኦኬ ናቪጌሽን ኦን ነው። መርሴዲስ take me to Sheraton Hotel, downtown Montreal. Here is what I found. Where do you want to go? Number 2. I am calculating the route. አያችሁ ሊስት ስለሰጠኝ ነው። ሊስት ይሰጣችኋል። ብዙ ሸራተን ካለ የትኛው ነው መሄድ የምትፈልገው አለች። ይኸውላችሁ አያችሁ ايه ده اسم ميلو نجر نافيجيشنو is integrated in with the car camera ማለት ነው። ናቪጌሽኑ ከካሜራው ጋር ኢንተግሬትድ የሆነ ነው። አያችሁ እዚህ ጋር ታጠፍ ብሎኛል። ትሬዞር ኮሼ ነው እና መንገዱ ጋር ስትደርሱ ልክ እንደዚህ
አቨኒ ቤላንጄ ይላል። እዚህ ጋር ጽፎታል ካሜራውን ያሳየኝ ቤላንጄ መንገዱ እዛ ጋር ይታየኛል። ስለዚህ you cannot miss this guys, you can't miss this. በጣም ኃይለኛ ፊቸር ነው። እንደዚህ አይነት አላየውም ሌላ መኪና ላይ ማለት ነው። ወደ በኋላ ላይ ወይም በሌላ ቪዲዮ ሸራተን ሄደን ፌራሪ ያለው ያገር ፌራሪ ላምቦ ቡጋቲ አሪፍ አሪፍ መኪና ቆሞ እየጠበቀን ነው። እሱን ሄደን በሌላ ቪዲዮ ስለማሳያችሁ don't forget to subscribe ማለት ነው። notification bellንም on አድርጉት ልክ drop ሳደርግ እንዲደርሳችሁ። አይላችሁ እና ደስ የሚለው ፊቸር እንደምታዩት እዚ ጋር ታጠፍ ሲለኝ አቨኒው ሃይላንድስ አያችሁት መንገዱን እዚ ጋር ያሳየኛል which is በጣም ያው ሰዎች ሁሉ አሉ እዚ ውስጥ ካያችሁት ይሆን እዚ ጋር እና በጣም ደስ የሚል ፊቸር ነው ማለት ነው። በተረፈ ደግሞ እዚች ጋም ያሳየኛል ዳይሬክሽኑን ታጠፍ ይያለኝ ነው። አሁን ግን እዛ ጋር ቆሜ ድሮን ሻት ላሳያችሁ ውጪ ምን ይመስላል የሚለውን እና ያለን አንድ ላይ አብራችሁን ቆዩ። ሃይዌይ ላይ በጣም ደስ ይላል። ይሄኛው ደግሞ ምንድነው ካላችሁኝ ኢትስ ዘ ሴም ቲንግ። እዚህ ጋር የምትጠቀሙት ወይም ታች ስክሪን ከተጠቀማችሁ እሱንም ሁለቱንም አልፈልግም ካላችሁ እዚህ ጋር መጠቀም ትችላላችሁ። ይኸውላችሁ አሁን እንደምታዩት ይሄንን ስጫነው ባክ ይሆናል ባክ እና ይሄም ዘ ሴም ቲንግ። ይሄም ወደዚህ ያስኬዳችኋል ወይም ይሄ ወደዚህ ኮንትሮሉ ነው የሆም ስክሪን ላይ ነን። እስቲ ሴቲንግ ምን አይነት ሴቲንግ አለው ይሄ መኪና ምንል ከሆነ ሴቲንግ ጋር እንሂድ። ይሄው ሰው ስለዚህ እዚህ ጋር ጠቅ ባረገውም እዚህ ጋር ጠቅ ባረገውም ኢትስ ዘ ሴም ቲንግ። አሁን ባክ ባረገው እዚህ ጋር ሌትስ ጎ ባክ። አሁን እዚህ ጋር ጠቅ ባረገውም ኢትስ ዘ ሴም ቲንግ። ኦኬ ስለዚህ እሱን አይተናል። ብዙ አይነት ኦፕሽን አላችሁ። የቬኪሉን ሴቲንግ እኔ ዳይናሚክ ሴሌክት ማድረግ ትችላላችሁ። በጣም ትላንትና እንደውም ሃይዌይ ላይ ከቶሮንቶ ሞንትሪያል እየነዳውበት ወደ 400 ምናምን ኪሎ ሜትር ነድቻለሁ ይሄን መኪና እና ይሄኛውን ሴቲንግ ተጠቅሜያለሁ ማለት ነው። ድራይቭ ስፖርት ላይ እንደምታዩት ስፖርቲ እንደ ለምን ይቀርብናል ስፖርቲም ስፖርት ሞድ እያረኩ ነው የመጣሁት። ኤኮ ድራይቭ ያው ፊውል ኤፊሽንት ከፈለጋችሁ ኤኮ ድራይቭ ማድረግ ትችላላችሁ ማለት ነው። ወይም እኔ መርሴዲስ እየነዳው ነው ካምፈርቴን ነው የምፈልገው ካላችሁ ያው ካምፈርት ድራይቭ እዚህ ሁለተኛው ላይ ሰው። አሁን ይሄኛውን እየተጫንኩ ነው የማሳያችሁ፣ ግን እዚህም ጋር ብመጣ ኢትስ ዘ ሴም ቲንግ። አሁን ካምፈርታችንን ይዘን ወደ ዳውንታውን ሞንትሪያል እንሄዳለን ማለት ነው። ስቲሪንጉስ እንዴት ነው ከፈለጋችሁ፣ እኔ ያው የምወደው ስፖርት ሞድ ነው። I'll be honest with you, family ቤተሰብ ምናምን ከያዝኩኝ ካምፎርት ሞድ አድርጌ ነው የምነዳው። ብቻዬን ስነዳ you know what I'm saying? ኮመንት ሴክሽን ላይ አሳውቁኝ እስቲ እናንተ ስፖርት ሞድ ነው ፕሪፈር የምታደርጉት ካምፍርታብል ሞድ፣ ምን አይነት ሰዎች እንደሆናችሁ ማወቅ ስለምፈልግ ማለት ነው። እሺ ሌክዥሪ የምትፈልጉ ከሆነ ካምፎርት ጻፉልኝ፣ ስፖርት ሬሲንግ ምናምን ከፈለጋችሁ ስፖርት ብላችሁ ጻፉልኝ። ኦኬ ሶ ስፔሻሊቲ ደግሞ ይኸውላችሁ፣ ስፔሻል ከፈለጋችሁ ስፖርት ፕላስ አለ ኦብቪየስሊ ኦልሬዲ እሱን አድርጌ ነው የመጣው ትላንትና። በጣም አሪፍ ፋን የሆነ ራይድ ነበር ቱ ሞንትሪያል ማለት ነው። ኢትስ ወርት $57,000 የስ ኦኬ። ስለዚህ ከዚህ እንውጣ። ላይቱን ቅድም አሳይቻቸዋለሁ። ኤክስቴሪየር ላይት ዲሌይ ይሄ በጣም ልክ መኪናችሁን ፓርክ አድርጋችሁ ከሄዳችሁ በኋላ አንድ 15 ሰከንድ በኋላ አጥፋው ራስ የምታደርጉት ነው። ከፈለጋችሁ 30 60 ምናምን እያለ ይሄዳል። interior light delay the same thing እሱንም ዲሌ ማድረግ ትችላላችሁ። እንደፈለጋችሁ እንግዲህ ሁሉንም መቀየር ትችላላችሁ ማለት ነው። I think we spend a lot of time in here mercedes appoch ጋር ንግባ። ይሄን mercedes me applicationን ዳውንሎድ ካረጋችሁ ይሄን መጠቀም ትችላላችሁ። መኪናው የኔ ስላልሆነ እኔ እሱን አልተጠቀምኩም፣ ስማርትፎን ነው ኮኔክት ያደረኩት። let's go back information እዚህ ጋር ምን አለ information? yeah accelerate መኪናውን ስትነዱት ያው አክሴል ሳረግ ማለት ነው አክሴለሬት ብሬክ ስታደርጉም እዚህ ጋር ይነግራቸዋል። ኢንጂኑ ምን ያህል ፐርፎርማንሱ እንዴት ነው፣ ባትሪ ቮልቴጅ አየሬ እንዴት ነው ምናምን፣ ቶርክ እዚህ ጋር ጋዝ ብዙ ኮንሱም የምታደርጉ ከሆነ ይኸው ፊውል ኮንሳፕሽንም ወደ ላይ አያችሁ። እኔ ስፖርት ሞድ ከቀየርኩት በኋላ በጣም ኮንሱም እያደረግኩ ነው የመጣሁት ማለት ነው። ቀስ ብዬ ብነዳ ኖሮ ሴቭ አረግ ነበረ። እንደምታዩት ፐር 100 ኪሎ ሜትር ነው ኢትስ ኦን አቨሬጅ 20.9 liters per 100 kilometer እየነዳው ነው የመጣሁት። በሃፍ
መቀነስ ይችላል ነበር ኦኬ ሶ ኦፕሬተር ማኑዋል እዚህ ጋር አለ አይ ቲንክ በጣም አበዛ ነው መሰለኝ እዚህ ጋር እስቲ እንደዚህ አይነት ቴክኒካል ነገር ሪቪው ከፈለጋችሁ አሳውቁኝ ኢንዴፕት ሪቪው እንበለው አይ ዶንት ኖ እንደዚህ ኢን ዲቴል እንደገባላችሁ ከፈለጋችሁ ሌት ሚ ኖ እና ሞር እንደዚህ አይነት ቪዲዮ ሰራለሁ ኦፍ ኮርስ ሞር ቪዲዮ እንድሰራ ደግሞ ከፈለጋችሁ ዩ ሃቭ ቱ ላይክ ዘ ቪዲዮ ተወዱታላችሁ ማለት ነው ስለዚህ አክቹሊ ጎ ሄድ ኤንድ ፓንች ዘ ላይክ ባተን እላችኋለሁ ኦኬ ቀስ ብላችሁ ጀንትሊ ማያስፈልግም ፓንች አርጉት ስልካችሁ እንዳትሰብሩ ብቻ ኦኬ ሶ አፕል ካርፕላይ አለ ሌትስ ጎ ባክ እዚህ ጋ ፕሮፋይላችን ምን አለ ቢኒ ትራቭልስ አለ ኦኬ ምንድን ነው ይሄኛው እናንተ አንብባችሁታል እና ይሄውላችሁ ሚዲያ ዲቫይስ ሬዲዮ ኤክስኤም ሬዲዮ አለው ናቪጌሽን አሳይቻችኋለሁ ስልክ መደወል ከፈለጋችሁ ደ ሴም ቲንግ ስለዚህ እነዚህን ፊቸሮች እዚህ ጋር ቁጭ ብሎ መንዳት በጣም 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 ደስ የሚል ፊቸር ነው ቢካዝ እጄን ከዚህ አላወረድኩም አውቶማቲክ ዋይፐርስ አለው ብዬ ነግሬያቸዋለሁ አዳፕቲቭ ሃይ ቢም ኮንትሮል አለው ብያቸዋለሁ እዚህ ጋር እንደምታዩት ይኸው የላይቶቹን ብራይትነስ እና እንትን ሴቲንግ ነው እቺ ደግሞ የሎ ቢም መብራት ናት ይኸውላችሁ የሲቱ እዚህ ጋር እችን ያው መርሴዲስ የታወቀች ናት በዚህ ሲቱን እንደዚህ ባደረገው ወደኋላ ኛል ከፍ ይላል ይሄ ወደ ላይ ወደ ታች ነው ሂትድ ሲት ኮል ሲት አለው ኤኤምጂ ትንሽ ገንዘብ ከከፈላችሁ እሱ ይመጣል ውጭውን ደግሞ ወጥቻ ሳያችኋለሁ አይ ሆፕ ዩ ኢንጆይድ የውስጡን ሪቪው ይኸውላችሁ እንዲህ ይመስላል ከላይም በተን አለው ማለት ነው ከፈለግኩኝ ይሄ መብራቱ እንዲበራ እንደዚህ ማድረግ ይቻላል እዚህ ጋር የምታዩት ኢመርጀንሲ ምናምን ካለባችሁ ይሄንን ብትጫኑት 911 ይደውላል ኤስኦኤስ ነው ይሄ ደግሞ ብትጫኑት ዲለርሺፕ ይደውላል የመነጽራችሁን እዚህ ጋር ማስገባት ትችላላችሁ መብራት ነው ያለው በተረፈ ስፒከር ነው እሺ ሪርቪው ሚረሩ እንዴት ነው ካላችሁኝ ሪርቪው ሚረሩም ስማርት ነው ጋይስ በጣም ሃይ ቢም ባለ ቁጥር ይቀንሳል ዲም ያረጋል ስለዚህ አይናችሁን ብዙም ስትረስ አውት አያረጋችሁም ማለት ነው እስቲ ከኋላ ደግሞ ይሄ መርሴዲስ የታወቀለት አንደኛ ትልቅ ፊቸር ከጂኤልኬ ነው ከጂኤልኬ የተሻለ የሆነበት እንዳልኳችሁ ደብል አማውንት ስለሚጎትትና የኋላ ስፔሱ ቢገር ስለሆነ ነው የኋላ ስፔሱን ሄደን እኔ ውጭ ስንወጣ ደግሞ ደስ የሚለው ፊቸር ኪለስ ኤንትሪ ነው እዚች ጋ ስትነኩት ድራይቨር ዶር ብቻ ሳይሆን ይሄኛውም ዶር ኪለስ ኤንትሪ ነው ማንም ሰው እንትን ሲል መክፈትና መዝጋት ይችላል በማታ ሲሆን ደግሞ ይኸውላችሁ እንደምታዩት የመርሴዲስ ሎጎ መሬቱ ላይ ያበራላቸዋል ኤኤምጂ ካርፔት ኤኤምጂ ዊል ነው ያለው እንግዲህ እንደምታዩት ኤኤምጂ የታለ ይሄኛው ኤክስትራ ያስከፍላል ማለት ነው እቺ ስቲቾቹ በጣም ደስ የሚሉ ትሪም እዚህ ላይ ደስ የሚል ስቲች አለው ዳሽቦርዱን ይከተላል ማለት ነው ኤቭሪዌር እንደዚህ እና ይህን ይመስላል ከውጭ ኤንጆይ ይኸውላችሁ እንግዲህ ከኋላ ነው ቁጭ አልኩት ዴርስ ፕሌኒ ኦፍ ሩም ሂር ለግሬ እዚህ ጋር ምንም አይነካውም እንደውም ትንሽ ወደኋላ አድርጌ ነው የምቀመጠው ስቀመጥ እና ይኸው ኖርማል ናት ኤምቢየን ላይቱ አሁን ከዚህ ጋር በደንብ ይታያቸዋል አያችሁ እግሬ ላይም ኤምቢየን ላይቱ አለ ያ ከኋላ እዚህ ጋር እንደምታዩት ይኸውላችሁ በጣም ትንሽ ናት መስኮቷ ቢካዝ ኢትስ ሃችባክ ካይንድ ኦፍ ቲንግ በጣም ደስ የሚል ስዌድ መካከል ይሄ ሌዘር ደስ የሚል ነው እዚህ ጋር እንደምታዩት ቬንቱን ልክ እንደ አውሮፕላን አይነት ነገር ነው ኮንትሮል ማድረግ ትችላላችሁ ማጥፋት ትችላላችሁ እንደዚህ እንደፈለጋችሁ ማድረግ ትችላላችሁ ይሄኛው ይኸው ሁለት ዩኤስቢ አለ እና የ120 ቮልት ፕላግ አለ ማለት ነው ወይም የሲጋራ መተርኮሻ እንግዲህ እንዳጠቃቀማችሁ ነው ሰንሩፍ ናት ያውችን ትመስላለች ኦኬ ይኸውላችሁ ቆመናል አሁን ይሄን የምታዩት ሴንት ሎራን ሪቨር ይባላል ሞንትሪያል አይላንድ ላይ ነው ያለ ነው እንግዲህ እንጆይ ቪው እያደረጋችሁ እዚህ ፊቸሩን ልነግራችሁ ነው የመጣሁት ሶ አሁን እዚህ ጋር ስክሪን አለን እንደምታዩት ከዛ ደግሞ እዚህ ጋር ሌላ ስክሪን አለን ይኸው እዚህ ጋር በትኖች አሉ ብዙ በትኖች አሉ የሚነካኩ ይሄ ደግሞ በጣም ይሄና ይሄ በጣም አዲስ ነገር ነው እዚህ ላይ ያየሁት ማለት ነው ኦኬ ምንድን ነው ይሄ ካላችሁኝ ልክ እንደ ብላክ ቤ ልክ እንደ ስልካችሁ ነው የምትነኩት ማለት ነው ስነካው ይኸውላችሁ እዚህ ጋር አያችሁ ኢትስ ቬሪ ሪስፖንሲቭ ነው ማለት ነው ጂፒኤስ ከፈለጋችሁ እና አሁን ሌትስ ሴ ሌትስ ጎ ባክ ባክ ስንሄድ ይኸውላችሁ እዛ ጋር ሀፕን እያደረገ
እንደዚህ ከገባላችሁ let's go back እና ይሄው touch screen ነው ማለት ነው። ስክሪኑንም መንካት ትችላላችሁ ይሄ እዚህ ጋር መንካት ትችላላችሁ ለምን ይቀርባችኋል እንደፈለጋችሁ ማለት ነው። ስለዚህ 57000 ብር ከከፈላችሁ ይሄን ታገኛላችሁ። comfort levelው ይሄው እንዳሳያችሁ color display አለው። አሁን ለጊዜው እዚህ ጋር የነካው ባሳያችሁ አሪፍ ነው። ማልቲ ካለር ዲስፕሌይ አለው ቀን ስለሆነ ነው የማይታየው እንጂ ይሄው እዚህ ጋር ካያችሁት ብሉ ነገር በርቷል። አሁን ሬድ ሙን ባረገው ሬድ ነገር ይቀይራል። እዚህ ጋር መሬት ላይም እዚህ ጋር አምቢየንት ላይት በጣም ደስ የሚል ማልቲ ካለር አኒሜሽን ልታረጉ ትችላላችሁ። ማይ ፌቨሪት ኢዝ ኦሽን ብሉ በማታ በጣም ደስ ይላል። እዛ ላይ ሊቭ እናረጋዋለን። ብራይትነሱንም ኮንትሮል ማድረግ ትችላላችሁ። ያው ይሄንን በጄ ነካውት እዚህ ጋር ወይም እዚህም ጋር ነካውት ወይም ሄይ መርሴዲስ ተርን ማይ ብራይትነስ ቱ 100%። I'm sorry, can you say that again, please? Turn up the brightness for the ambient light. I'm sorry, but I can't help you with that right now. Why not? Okay, so maybe tikkel alalkum why so what's going on? Engidi. Okay, let's try this again. Azigar again. Purple blue sky. Hey Mercedes, turn my ambient light brightness to 100%. In order to use the smart home feature, please log into your Mercedes. How can I? Okay, glitch is you got. Okay, እንግዲህ እንደምታውቁት I'm still fresh as you making us to not. እሞክራለሁ እንደገና. Let's try this again. Hey Mercedes, turn up my ambient light. I'm turning off the ambient light. Up ne alkwat off aragachu. Obviously accente weym yehone yalkut ababale tikkel silal hone weym you know understand silal tedararagno more sitawrat more yenanten you know accent dialect understand yaregechu metedi meslenyal. So ahun lemaninyawm off argawalech ahun on inargaw. Turn on the ambient light. Oh, you have to say hey Mercedes. Hey Mercedes, turn on the ambient light. I'm turning on the ambient light. ይላችሁ እንደምታዩት ከለሩን እንደፈለጋችሁ መቀየር ትችላላችሁ እዚህ ጋር ይሄው እንደፈለጋችሁ መጫወት ትችላላችሁ። አንዱ ኩል ፊቸር እሱ ነው። that is አንደኛው። ሁለተኛ ደግሞ ሚዲያ ሴንተር አፕል ካርፕሌይ አለው። ዲቫይሳችሁን ኮኔክት ማድረግ ትችላላችሁ። that's normal ብላችኋል። እንግዲህ let's connect to Biniam's iPhone. Oh, we are already connected. Apple CarPlay. ይሄውና ስለዚህ እንደፈለጋችሁ GPS Siri-ን መጠቀም ትችላላችሁ ማለት ነው። yeah, between Hey Mercedes and Siri, በጣም ብዙ ነገር ማድረግ ትችላላችሁ ማለት ነው። you don't have to እጃችሁን ከመሪ ማንሳት አይጠበቅባችሁ ማለት ነው። እሺ እጃችንን መሪ ላይ ስካረግን ድረስ ደግሞ እዚህ ጋር ምንድነው ያለው የሚለውን ቼክ እናርግ። አሁን let's say እዚህ ጋር back feature ነው። home setup cruise control እዚህ ጋር ይታያል። cancel cruise control እዚህ ጋር ይታያል። እዚህ ጋር ካያችሁት ልክ እንደ blackberry touch screen ነው። example አሁን home lead so this is my home እዚህ ጋር እንደዚህ ሳረግ አያችሁ you can እዚህ ጋር ሲሄድ ወደ ጎን ያረጋችሁ navigation radio I'm not a big fan of that ግን ያው ስልካችሁንም ስልክ መደወል ከፈለጋችሁ እዚህ ጋር መጠቀም ትችላላችሁ። ሙዚቃችሁን and everything በቃ compact SUV ነው አይደለ? ለcompact SUV መርከብ ወይም ይሄ ሞተር ሳይክላችሁን ከኋላ ጭናችሁ መጎተት ከፈለጋችሁ double the amount በcompact SUV የሚጎትተውን double ይጎትታል ማለት ነው። አንደኛውና biggest improvement ያደረጉት Mercedes እሱ ላይ ነው። towing capacity double the weight ሆኗል ማለት ነው። ሌላው compact SUV ሲነጻጸር ማለት ነው። ማን ነው ሌላ compact SUV ካላችሁ እንደ X3 እንደውም ባለፈው ሪቪው ያደረግነው Range Rover Evoque
ካላያችሁት እዚህ ጋር አስቀምጥላችኋለሁ። ሂዱና እዩት። እነሱን በጣም ይቦነሳቸዋል ማለት ነው። ከዛ ደግሞ የተረፈ ውጭው በጣም ስሊክ ነው። ኤኤምጂ ቨርዥን አለው መርሴዲስ። እቺን መኪና ሶስት አይነት ትሪም ነው ባንድ የለቀቀልን ማለት ነው። ይሄኛው ሚድል ቲር ነው፣ ይሄ ፎርማቲኩ ነው ማለት ነው።